ሰላም ሰላም ውድ የላንጋኖ ስፖርት ተከታታዮች እንዴት ናችሁ? አጫጭር የስፖርት መረጃዎችን ይዤላችሁ ቀርብ ያለው ዛሬና ነገ የሚደረጉ በርካታ ጨዋታዎች አሉ። እንዲሁም እየተወሩ የሚገኙ የዝውውር ጭምጭምታዎች አሉ። እነሱንም አቀርበላችኋለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ፣ እንዲሁም ላይክ እያደረጋችሁ ለፎላለው። አሁን በቀጥታ ወደ መረጃዎቹ አልፋለሁ። ትላንትና የተጀመረው የኢትዮጵያ ፕሪሚየር ሊግ ጨዋታ ማለት ነው፣ ሁለቱም ጨዋታዎች በመሸናነፍ ናቸው የተጠናቀቁት። ወልቂጤ ከተማ አርባ ምንጭ ከተማን 1-0 በሆነ ውጤት አሸንፏል። አስቀድሞ የተደረገ ጨዋታ ነበረ። ከዛ በኋላ 10 ሰዓት ላይ በተጀመረው ጨዋታ ደግሞ ባህር ዳር ከተማ ኤሌክትሪክን ከኋላ በመነሳት 2-1 በሆነ ውጤት ማሸነፍ ችሏልና የኢትዮጵያ ፕሪሚየር ሊግ ትላንትና ጀምሯልና ትላንትና ባህር ዳር ከተማና ወልቂጤ ከተማ ጨዋታቸውን በድል ጀምረዋል። የወልቂጤ ከተማን ጎል ታዲያ ጌታነህ ከበደ ነው ብቸኛዋን ጎል በ50ኛው ደቂቃ ያስቆጠረውና ወልቂጤ ከተማ የመጀመሪያውን የፕሪሚየር ሊግ ዘንድሮን የፕሪሚየር ሊግ ጨዋታ ማሸነፍ ችሏል። የፕሪሚየር ሊጉን የመጀመሪያ ጎልም ጌታነህ ከበደ ነው በ50ኛው ደቂቃ ላይ ያስቆጠረው። ቀጥሎ የተካሄደው የባህር ዳርና ኤሌክትሪክ ጨዋታ ላይ ኤሌክትሪኮች ነበሩ አስቀድሞ ጎል ማስቆጠር የቻሉትና ግሩም ጎል ነበረ። ስንታየው አለጬ በ63ኛው ደቂቃ ላይ ከርቀት መጥቶ ጎሉን ያስቆጠረው። ከዛ በኋላ ግን ባህር ዳሮች ተጭኖ በመጫወት ሙሉ 3 ነጥብ ማግኘት ችለዋል። ዱሬሳ ሹቢሳ በ75ኛው ደቂቃ ላይ የመጀመሪያውን ጎል አስቆጥሯል። ከዛ በኋላ ተስፋዬ ታምራት በ87ኛው ደቂቃ ላይ ጎሉን አስቆጥሮ በትላንትናው ጨዋታ ባህር ዳር ከተማ ኢትዮ ኤሌክትሪክን 2-1 ማሸነፍ ችሏል። ዛሬ ሁለት ጨዋታዎች ቀጥሎ የሚካሄዱ ይሆናል። 7 ሰዓት ላይ ኢትዮጵያ መድህን ከቅዱስ ጊዮርጊስ ጨዋታቸውን የሚያደርጉ ሲሆን 10 ሰዓት ላይ ደግሞ ድሬዳዋ ከተማ ከሲዳማ ቡና ጨዋታቸውን የሚያደርጉ ይሆናል እና እነዚህን ጨዋታዎች በኋላ ውጤታቸውን ተከታትለን የምናቀርብላችሁ ይሆናል። የማንቸስተር ሲቲው የፊት መስመር አጥቂ ኤርሊንግ ብሮት ሃላንድ ወደ ሊቨርፑል ማምራት አስቦ እንደነበረ ወይም ደግሞ ሊቨርፑልን ለመቀላቀል አስቦ እንደነበረ፣ ነገር ግን ወደ ማንቸስተር ዩናይትድ ማምራት እንደማይፈልግ አስታውቋል። በቅርቡ አንድ የተለቀቀ ዶክመንተሪ አለና በሀገራቸው በኖርዌይ እየታየ የሚገኝ አንድ ዶክመንተሪ አለ። በዛ ላይ ነው አባቱ ወይም ደግሞ ወኪሉ የተናገረውና ዘ ቢግ ዲሲሽን በሚለው በዚህኛው በስካንዲኔቪያን ሀገሮች እየተለቀቀ ባለው ዶክመንተሪ ላይ የኤርሊንግ ብሮት ሃላንድ አባትና ወኪል የሆነው አልፊ ሃላንድ የተናገረው ነገር አለና በርካታ ክለቦችን ከግምት ውስጥ በማስገባት ክለቦችን አወዳድረናል። ከዛ በኋላ ነው ወደ ውሳኔ የገባ ነው። እንደ መስፈርት የተቀመጡት ክለቡ 9 ቁጥር ተጫዋች ይፈልጋል ወይስ አይፈልግም የሚል ነው አንደኛው። ሁለተኛው ነገር ደግሞ የአጫዋወት ስታይላቸውን ወይም ደግሞ የሚጠቀሙበት የጨዋታ መንገድ፣ አሰልጣኙ፣ የክለቡ ታሪክ፣ የስታዲየሙ ሁኔታንም ተመልክተናልና እነዚህ ነገሮች መስፈርት ውስጥ ካስገባን በኋላ ነው ክለቦችን የመረጥ ነው ብሏል። በዚህ መሰረት ማንቸስተር ሲቲ አንደኛ በመሆን በሁሉም ረገድ አልፏል ሲል ነው የተናገረው አባቱ። ባየር ሙኒክ ሁለተኛ ነው የወጣው፣ እንዲሁም ሪያል ማድሪድ፣ ፓሪስ ሳን ጀርማን እያለ ይቀጥላል። ከእንግሊዝ ደግሞ ሊቨርፑል እና ቼልሲ ያሉበት፣ እንዲሁም ባርሴሎናም ነበረበት ሲል ነው አባቱ የተናገረው እና በዚህ ጊዜ ታዲያ ማንቸስተር ዩናይትድ በምርጫ ውስጥ እንኳን እንዳልገባ ነው እየተናገረ የሚገኘው አባቱ አልፊ ሃላንድ ማለት ነው። እና በዚህ መሰረት ማንቸስተር ሲቲን መምረጣቸው ነው የተናገሩት። ባየር ሙኒክን ሁለተኛ ደረጃ ላይ ነው ያስቀመጡት እና ባየር ሙኒክን ያልመረጠበትን መንገድ ሲናገር ሮበርት ሎዋንዶውስኪ ነበረና 9 ቁጥር ተጫዋች ስለሆነ ሮበርት ሎዋንዶውስኪ ስላለ ባየር ሙኒኮች 9 ቁጥር ተጫዋች አያስፈልጋቸውም በማለት ነው የመለሰው። በመቀጠል ሪያል ማድሪድ ነው። ሪያል ማድሪድም 9 ቁጥር ተጫዋች አያስፈልገውም፣ ምክንያቱም ካሪም ቤንዜማ አለና ካሪም ቤንዜማ 9 ቁጥር ቦታ ላይ ያለ ሌላ ተጫዋች ሄዶ እዛ መሄድ ምናልባትም ወደ ተቀያሪ ወንበር ሊያወርድ ይችላል። እንዲሁም ፒኤስጂም ስንመጣ እንደዛው ተጫዋቾች አሉ፣ ሜሲ፣ ኪሊያን ምባፔ እና ኔይማር አሉና በዚህ ረገድ 9 ቁጥር ተጫዋች አያስፈልጋቸውም እና ለዚህ ነው እነሱን ያልተመለከትኳቸው። ሊቨርፑል ውስጥም እንደዛው ተመሳሳይ አይነት ሁኔታ አለ። ቼልሲ ጋም ስንመጣ እነ ሮሜሉ ሉካኮ ነበሩ በሰዓቱ እና እነዚህ ክለቦች 9 ቁጥር አያስፈልጋቸውም ነበረ። ወደ ማንቸስተር ሲቲ ግን ስንመጣ ማንቸስተር ሲቲዎች 9 ቁጥር ተጫዋች የላቸውም ወይም ደግሞ እየተጠቀመ አልነበረም እና ፔፕ ጋርዲዮላ በጋብሪኤል ጄሰስ በሰዓቱ ስለማይተማመን ይሁን ወይም ደግሞ በሌላ ምክንያት ተጫዋቹን በክንፍ ነበር ሲጠቀም የነበረውና በሐሰተኛ 9 ቁጥር ነበረ ፔፕ ጋርዲዮላ ላይ ሲጠቀም የነበረውና በዚህም ምክንያት ማንቸስተር ሲቲ አንደኛ በመሆኑ ማንቸስተር ሲቲን መርጠናል ሲል ነው አባቱ አልፊ ሃላንድ በዶክመንተሪው ውስጥ የተናገረው። አስቶን ቪላዎች አሰልጣኝ ለመቀየር የሚገደዱ ከሆነ ሞሪሲዮ ፖቼቲኖ ወይም ደግሞ ኡናይ ኤምሬን ወደ ቪያ ፓርክ ሊያመጡ እንደሚችሉ ፉትቦል ኢንሳይደር ዘግቧል። እንደ ፉትቦል ኢንሳይደር ዘገባ ከሆነ አስቶን ቪላዎች አሰልጣኝ ለመቀየር እያሰቡ ይገኛሉ። አሰልጣኝ ስቴቨን ጀራርድ ጥሩ የሚባል ጅማሬ አላደረገም በፕሪሚየር ሊጉ ማለት ነው። በመጀመሪያዎቹ
በአራት ጨዋታዎች 3 ጊዜ ተሸንፈዋልና ይህ ታዲያ የክለቡ ደጋፊዎች ባሰልጣኙ ላይ እንዲጮው እንዲሁም የክለቡ ባለስልጣናትም ባሰልጣኙ ላይ ያላቸው እምነት እንዲቀንስ አድርጓል። ይሁንና ከዛ በኋላ አስቶን ቪላ የተወሰነ መሻሻሎችን በማድረግ ላይ ይገኛል። ከማንቸስተር ሲቲ ጋር ነጥብ ተጋርቶ መውጣት ችሏልና ይህ ታዲያ ለስቴቨን ጀራርድ ትንሽ ጊዜ ይገዛለት ይመስላል። ነገር ግን እስከ ዓለም ዋንጫው ድረስ አስቶን ቪላ የሚያስመዘግበው ውጤት እንደሚመለከቱ ነው የክለቡ ባለስልጣናት እየተናገሩ የሚገኙት። እናም ታዲያ የውጤት ለውጥ የማይከሰት ከሆነና አስቶን ቪላ መልካም የሚባሉ ውጤቶችን ማስመዝገብ የማይጀምር ከሆነ አሰልጣኝ ስቴቨን ጀራርድ ሊባረር እንደሚችል ነው እየተነገረ የሚገኘውና በቦታው የቀድሞዎቹ የፒኤስጂ አሰልጣኞች እንዲሁም የቀድሞዎቹ የሰሜን ለንደን ክለብ አሰልጣኝ የሆኑ ሁለት አሰልጣኞች ለቦታው እንደታጩ ነው እየተነገረ የሚገኘው። ፒኤስጂን ያሰለጠኑት ሁለቱም አሰልጣኞች ሞሪሲዮ ፖቺቲኖና ኡናይ ኤምሬ ናቸው። ሁለቱም ፒኤስጂን አሰልጥነዋል። ሁለቱም ታዲያ የሰሜን ለንደኖቹን ቶተንሃምና አርሰናልን ማሰልጠን ችለዋል። ሞሪሲዮ ፖቺቲኖ ቶተንሃምን እንዲሁም ኡናይ ኤምሬ ከፒኤስጂ በኋላ አርሰናልን ማሰልጠን ችለዋል። አሁን ሞሪሲዮ ፖቺቲኖ ያለ ክለብ ነው የሚገኘው። ኡናይ ኤምሬ ደግሞ ቪያሪያልን እያሰለጠነ ይገኛልና እነዚህ አሰልጣኞች በአስቶን ቪላ እይታ ውስጥ የሚገኙ ናቸውና ስቴቨን ጀራርድን የሚያባርሩት ከሆነ እነዚህን አሰልጣኞች ሊያመጡ ይችላሉ ይላል የፉትቦል ኢንሳይደር ዘገባ። የአርሰናሉ የፊት መስመር አጥቂ ጋብሪኤል ጂሰስ በሚካኤል አርቴታ ስር ነጻነት እየተሰማው እንደሚጫወት ተናግሯል። በፔፕ ጋርዲዮላ ስር ግን ነጻነት አይሰማኝም ነበር ሲል ነው የተናገረው ጋብሪኤል ጂሰስ። ምክንያቱም የአርቴታ አጨዋወት ስታይል የተለየ ነው፣ የአርቴታም የተለየ ነው። በጋርዲዮላ ጊዜ አጥቂ ኳስ መንካት አይጠበቅበትም፣ ኳስ ጎል እንዲያስቆጥር ብቻ ነው ከአጥቂ የሚፈለገው እንጂ ኳስ ብዙም እንዲነካ አይደለም እና ይህ ትንሽ ነጻነቴን ጎድቶታል። እንዲሁም ወደ ክንፍ እየወጣው እንድጫወት ነው የተገደድኩትና ከጋርዲዮላ ጋር የነበረኝ ጊዜ ጥሩ አልነበረም ሲል የተናገረው። ጋርዲዮላ የራሱ የሆነ ፊሎሶፊ አለውና ያንን ፊሎሶፊ ከተቀበልክ መቀጠል ትችላለህ፣ ካልሆነ ግን መልቀቅ ትችላለህ ሲል የተናገረውና ለተወሰነ ጊዜ ተቀብየው ነበረ ሁኔታውን። ነገር ግን በኋላ ላይ ከአቅሜ በላይ የሆነ ሲመጣ ሌላ ቻሌንጅ እንደሚያስፈልገኝ ለራሴ የተናገርኩኝና ሄጄ ጋርዲዮላንም አመሰግናለሁ፣ ለሁሉም ነገር አመሰግናለሁ፣ ነገር ግን መሄድ እፈልጋለሁ ስለው እሱም ብዙም አላስቸገረኝም እና በዛ መልኩ ነው ወደ አርሰናል የመጣሁት። በአርሰናል ግን ነጻነት ተሰጥቶኛል፣ በነጻነት ነው የሚጫወተው፣ እንደፈለኩ እየተንቀሳቀስኩ መጫወት እችላለሁ እና ወደ አርሰናል ያደረግኩት ለውጥ ለእኔ ነጻነቴን ሰጥቶኛል ሲል ጋብሪኤል ጂሰስ ተናግሯል። የፒኤስጂ ስፖርቲንግ ዳይሬክተር የሆነው ሉዊስ ካምፖስ ፒኤስጂዎች ኪሊያን ኤምባፔን እና ኔይማርን ማስፈረማቸው ስህተት ነበረ ሲል ተናግሯል። ሁለቱ ተጫዋቾችን በአንድ ጊዜ ማስፈረማችን ትክክል አልነበረም፣ ፒኤስጂዎች ሁለቱን ተጫዋቾች በ2017 ሲያስፈርሙ ስህተት ሰርተዋል ሲል ነው የስፖርቲንግ ዳይሬክተሩ ሉዊስ ካምፖስ የተናገረው። ምክንያቱም ሁለቱም ተጫዋቾች በተመሳሳይ ቦታ የሚጫወቱ ተጫዋቾች ናቸው። ኔይማርም ሆኑ ኪሊያን ኤምባፔ ከግራ መስመር እየተነሱ ከግራ ክንፍ እየተነሱ ወደ መሀል መግባት የሚፈልጉ ተጫዋቾች ናቸው እና ሁለቱ ተጫዋቾች አንድ ላይ ማስፈረም ታዲያ ትክክለኛ አይነት ውሳኔ አልነበረም ሲል ነው ሉዊስ ካምፖስ የተናገረው። በሌላ ቦታ ላይ ተጫዋቾች ያስፈልጉን ነበረ። እዛ ቦታ ላይ ተጫዋቾችን ማስፈረም ሲኖርብን ሁለት የዓለማችንን ኮከብ ተጫዋቾች በአንድ ቦታ ላይ የሚጫወቱትን በውድ ዋጋ ማስፈረማችን ትክክል አልነበረም ሲል ነው የተናገረው። ሁለቱም ተጫዋቾች በ2017 ነበረ ለፒኤስጂ የፈረሙት። በሰዓቱ ኔይማር ውድ በሆነው በ190 ሚሊዮን ፓውንድ ነው ከባርሴሎና ለፒኤስጂ የፈረመው፣ በዛው ጊዜ በተመሳሳይ መስኮት ማለት ነው። ኪሊያን ኤምባፔ መጀመሪያ በውሰት ከዛ በኋላ በቀጣይ ዓመት ደግሞ በ159 ሚሊዮን ፓውንድ ከሞናኮ ለፒኤስጂ ፈርመዋል እና ሁለቱ ተጫዋቾች ታዲያ በቅርብ ጊዜያት እየተስማሙ አይገኙም፣ እየተጣሉ ይገኛሉ እና በበርካታ ጨዋታዎች ላይ የሁለቱ ተጫዋቾች ሁኔታ በተመልካቹ እይታ ውስጥ እየገባ ይገኛል እና ሁለቱ ተጫዋቾች እንደማይዋደዱና እንደማይጣጣሙ ነው እየታወቀ የሚገኘው። ምክንያቱም ሁለቱም ተጫዋቾች የበላይ መሆን ይፈልጋሉ። በክለቡ ውስጥ ፍጹም ቅጣት ምት ሲገኝ ሁለቱም ፍጹም ቅጣት ምቱን መምታት ይፈልጋሉ እና እነዚህ ጉዳዮች ታዲያ ክለቡን እየረበሸው ይገኛል እና አሁን ሉዊስ ካምፖስ እንደተናገረው ከሆነ ሁለቱን ተጫዋቾች ማስፈረማችን ትክክል አልነበረም ሲል ነው የተናገረው። እንዳጠቃላይ ግን ሁለቱም ተጫዋቾች በፒኤስጂ መልካም ጥሩ የሚባል ጊዜ ነው እያሳለፉ የሚገኙት። ለረጅም ጊዜ በጉዳት ከሜዳ ሲርቅ የነበረው ብራዚላዊው ኔይማር 155 ጨዋታዎችን ለፒኤስጂ አድርጓል። በዚህን ጊዜ ታዲያ 111 ጎሎችን ማስቆጠር ችሏል። ኪሊያን ኤምባፔ 226 ጊዜ ለፒኤስጂ ተጫዋቾ 181 ጎሎችን ማስቆጠር ችሏልና ሁለቱም ተጫዋቾች በክለቡ ውስጥ መልካም የሚባል እንቅስቃሴ እያደረጉ ይገኛሉ። ይሁንና ከሰሞኑን ግን ጥሩ የሆነ ግንኙነት እንደሌላቸው ያሳውቅባቸዋል። ለማንኛውም የክለቡ ስፖርቲንግ ዳይሬክተር ሉዊስ ካምፖስ ሁለቱ ተጫዋቾች በአንድ መስኮት ለክለቡ መፈረማቸው ትክክል አልነበረም ሲል ነው የተናገረው። ቶተንሃም ሆትስፐር የሌስተር ሲቲውን ጄምስ ማዲሰን ለማስፈረም እያሰበ እንደሆነ መረጃዎች ያመላክታሉ። ፉትቦል ኢንሳይደር ይዞት የወጣው ዘገባ
እንደሚያመለክተው ከሆነ ቶተንሃሞች ተጫዋቹን እየተከታተሉት ይገኛሉ። ተጫዋቹ አሁን ጥር ላይ 18 ወር ኮንትራክት ብቻ ነው የሚቀረው ወይም ደግሞ የአንድ አመት ከግማሽ ኮንትራክት ብቻ ነው የሚቀረውና ሌስተር ሲቲዎች በቀጣይ ክረምት ማለትም በ2024 ተጫዋቹን በነጻ ሊያጡት ስለሚችሉ አስቀድሞት ሊሸጡት እንደሚችሉ ነው እየተዘገበ የሚገኘው። አዲስ ኮንትራክት አቅርበውለታል። ኮንትራክቱን ግን የሚፈርም አይመስልምና ተጫዋቹ ከሌላ ክለብ የሚቀርብለትን ጥያቄ እየተጠባበቀ ይገኛል። በተጠናቀቀው የዝውውር መስኮት ኒውካስል ዩናይትድ ተጫዋቹን ለማስፈረም ጥያቄ አቅርበው ነበር ነገር ግን ሳይሳካላቸው ቀርቷል። ኒውካስሎች ታዲያ በጥር የዝውውር መስኮትም ጥያቄ ሊያቀርቡ እንደሚችሉ ነው የሚጠበቀውና አሁን ታዲያ ቶተንሃም ሆትስፐርዎችም የተጫዋቹን ሁኔታ እየተከታተሉት እንደሚገኙ ነው ፉትቦል ኢንሳይደር የዘገበው። ጀምስ ማዲሰን ለጓደኞቹ እንደነገረው ከሆነ ታዲያ ከኒውካስል ከሚቀርብለት ጥያቄ ይልቅ የቶተንሃምን ጥያቄ ሊቀበል እንደሚችል ለጓደኞቹ ተናግሯል። ምክንያቱም በሻምፒዮንስ ሊግ መጫወት ስለሚፈልግ በሻምፒዮንስ ሊግ የመጫወት እድል ለማግኘት ሲል ከኒውካስል ዩናይትድ ይልቅ ቶተንሃም ሆትስፐር ሊመርጥ እንደሚችል ተናግሯል። አሰልጣኝ ግራሃም ፖተር ለክርስቲያን ፖሊሲች አዲስ እድል ሊሰጠው መዘጋጀቱን አስታውቋል። ተጫዋቹ በአሰልጣኝ ቶማስ ቱሄል ስር በቅር የመሰለፍ እድል አላገኘም ነበርና አሁን ታዲያ አዲስ አሰልጣኝ መጥቷል። አሰልጣኝ ግራሃም ፖተር ለክርስቲያን ፖሊሲች እድል እንደሚሰጠው አስታውቋል። ተጫዋቹ ክለቡን መልቀቅ ይፈልጋል። በርካታ ክለቦችም ተጫዋቹን እየተከታተሉት ይገኛሉ። በተለይ ጁቬንቱስ በጥር የዝውውር መስኮት ተጫዋቹን ለማስፈረም እንዳቀደ ነው እየተዘገበ የሚገኘው። ነገር ግን አሰልጣኝ ግራሃም ፖተር እንደተናገረው ከሆነ በተጫዋቹ ላይ ውሳኔ ከማሳረፌ በፊት እድል ሰጥቼው ተጫዋቹን መሞከር እፈልጋለሁ ሲል ነው የተናገረው። የጥር የዝውውር መስኮት ከመከፈቱ በፊት ወይም ደግሞ የክለቦች ውድድር ለዓለም ዋንጫው ከመቋረጡ በፊት በሚገኙት በእነዚህ ሳምንታት ለተጫዋቹ እድል በመስጠት ተጫዋቹን ከተመለከተው በኋላ ውሳኔውን እንደሚያሳርፍ ነው አሰልጣኝ ግራሃም ፖተር እየተናገረውና በተጫዋቹ ደስተኛ ከሆነ ተጫዋቹ የሚቀጥል ይሆናል። ካልሆነ ግን ተጫዋቹ ክለቡን በጥር የዝውውር መስኮት ሊለቅ እንደሚችል ተዘግቧል። ከቼልሲ ጋር በተያያዘ ታዲያ አሰልጣኝ ግራሃም ፖተር በሮሜሉ ሉካኩ ጉዳይ ላይም ተናግሯልና የሮሜሉ ሉካኩ ጉዳይም እንዳልተጠናቀቀ ነው እየተናገረ የሚገኘው። ለተጫዋቹ እድል እሰጠዋለሁ ሲል ነው አሰልጣኝ ግራሃም ፖተር እየተናገረውና ተጫዋቹ ምናልባትም ወደ ፕሪሚየር ሊጉ ሊመለስ የሚችልበት ሁኔታ ሊኖር ይችላል። ለማንኛውም ግን በሮሜሉ ሉካኩ ጉዳይ ላይ ምንም የተዘጋ ነገር የለም። ተጫዋቹ አሁንም የቼልሲ ተጫዋች ነው። የውሰት ውሉን ካጠናቀቀ ወደ ቼልሲ ይመለሳልና ከዛ በኋላ የሚፈጠረው ነገር የምናይ ይሆናል። በክረምት ከተጫዋቹም ከኢንተር ሚላንም ጋር የምንነጋገር ይሆናልና ምንም ይሁን ምን ግን ለሉካኩ በራችን ዝግ አይደለም ሲል ነው አሰልጣኝ ግራሃም ፖተር እየተናገረው። የአስቶን ቪላው አሰልጣኝ ስቴቨን ጀራርድ እንደተናገረው ከሆነ ብራዚላዊ የመሃል አማካይ ዳግላስ ኩሊዮዝ የቀረበለትን አዲስ ኮንትራት ለመፈረም ፈቃደኛ ለመሆኑን አስታውቋል። ይህ ታዲያ ተጫዋቹ በነጻ ዝውውር አርሰናልን ይቀላቀላል የሚለውን ዜና እያጧጧፎ ይገኛል። ሰን ይዞት የወጣው ዘገባ እንደሚያመላክተው ከሆነ አሰልጣኝ ስቴቨን ጀራርድ እንደተናገረው ለዳግላስ ሉዊዝ ኮንትራት አቅርበንለት ነበረ ኮንትራቱን እንዲፈርም፣ ነገር ግን ተጫዋቹ ኮንትራቱን ለመፈረም ፈቃደኛ አይደለም፣ እንዲሁም ስለ ኮንትራቱ ማውራትም አይፈልግም ሲል ነው አሰልጣኝ ስቴቨን ጀራርድ የተናገረው። አርሰናሎች ተጫዋቹን ለማስፈረም በተጠናቀቀው የዝውውር መስኮት ሙከራ አድርገው አልተሳካላቸውም ነበረ፣ ነገር ግን በጥር የዝውውር መስኮት ወይንም ደግሞ በክረምቱ በነጻ ተጫዋቹን ያስፈርሙታል ተብሎ ነው የሚጠበቀውና ለዚህም ሲባል ዳግላስ ሉዊዝ በቀጣይ ጥሩ ኮንትራት ለማግኘት ሲል ኮንትራቱን ለመፈረም አለመስማማቱ ነው እየተነገረ የሚገኘውና ተጫዋቹ ኮንትራት የማይፈርም ከሆነ በጥሩ ደሞዝ ወደፈለገው ክለብ ማምራት ይችላል። ኮንትራቱን የሚፈርም ከሆነ ግን ክለቦች የግድ ገንዘብ መክፈል ስለሚኖርባቸው ለተጫዋቹ የሚሰጡት ኮንትራትና ደሞዝም ያንሳልና በዛ ምክንያት ተጫዋቹ ኮንትራቱን ላለመፈረም መወሰኑ ነው የተዘገበ የሚገኘው። ካልሺዮ ሜርካቶ ይዞት የወጣው መረጃ እንደሚያመላክተው ከሆነ ጁቬንቱስ ማኑኤል ሎካቶሊን በጥር ዝውውር መስኮት ለመሸጥ አቅዷል ይላል። ምክንያቱም ተጫዋቹ በክለቡ ውስጥ ጥሩ እንቅስቃሴ እያደረገም አይገኝም፣ እንዲሁም ጁቬንቱስም ገንዘብ ያስፈልገዋል ሌሎች ቦታዎችን ማጠናቀር ስለሚፈልግና አማካዩን የ24 ዓመቱን ማኑኤል ሎካቶሊ በጥር የዝውውር መስኮት ለመሸጥ ማቀዱ ነው ካልሺዮ ሜርካቶ የዘገበው። ተጫዋቹ ስሙ ከዚህም በፊት ከአርሰናል ጋር ሲያያዝ ነበርና አሁንም በድጋሚ ስሙ ከአርሰናል ጋር እየተነሳ ይገኛል። ለማንኛውም ጁቬንቱሶች ማኑኤል ሎካቴሊን በጥር የዝውውር መስኮት ለመሸጥ አቅደዋል። የወልቨርሃምፕተኑ አማካይ ሩበን ኔቬስ ከማንቸስተር ዩናይትድ እና ሊቨርፑል የቀረበለትን ጥያቄ እምቢ ማለቱን ስፖርት የተሰኘው የስፔን ጋዜጣ ዘግበዋል። ስፖርት የተሰኘው ጋዜጣ እንደዘገበው ከሆነ በተጠናቀቀው የክረምት የዝውውር መስኮት ማንቸስተር ዩናይትድ እና ሊቨርፑል የ25 ዓመቱን ፖርቹጋላዊ የወልቨርሃምፕተን ወንደረርስ አማካይ ሩበን ኔቬስ ለማስፈረም ጥያቄ አቅርበው ነበረ። ነገር ግን ተጫዋቹ ወደ ባርሴሎና ማምራት ስለፈለገ ከባርሴሎና የሚቀርብለትን ጥያቄ ሲጠባበቅ ነበርና በዚህም ምክንያት ኮንትራቱ የቀረበለትን ጥያቄ እምቢ ብሏል ሲል ነው የተናገረው። ለማንኛውም በቀጣይ ክረምት ምናልባትም ተጫዋቹ ወደ ባርሴሎና ዝውውር ሊያደርግ ይችላል ተብሎ ይጠበቃል እና ሩበን ኔቬስ ከዚህም በፊት ከማንቸስተር ዩናይትድ እና ሊቨርፑል የቀረበለትን ጥያቄ ውድቅ ማድረጉን ስፖርት የተሰኘው የስፔን ጋዜጣ ነው የዘገበው።
ዊሊያም ሳሊባ የቀረበለትን አዲስ ኮንትራት አለመፈረሙ አርሰናሎችን ትንሽ እያሳሰባቸው እንደሚገኝ ዴይሊ ሜል ዘግቧል። ዴይሊ ሜል ይዞ የወጣው ዘገባ እንደሚያመላክተው ከሆነ አርሰናሎች ለተጫዋቹ አዲስ ኮንትራት አቅርበውለታል። ነገር ግን ተጫዋቹ እስካሁን ኮንትራቱን አልፈረመም። ዊሊያም ሳሊባ የጥር የዝውውር መስኮት ሲከፈት 18 ወር ነው በኮንትራቱ ላይ የሚቀረው፣ ወይም ደግሞ አንድ ዓመት ከግማሽ ብቻ ነው ኮንትራቱ ላይ የሚቀረው እና በቀጣይ ዓመት ታዲያ የአንድ ዓመት ኮንትራት ብቻ ስለሚቀረው አርሰናሎች ተጫዋቹን በነፃ የሚያጡበት ሁኔታ ሊፈጠር ይችላል። እናም ታዲያ አሳስቧቸው ነው ለተጫዋቹ ኮንትራት ያቀረቡለት። ነገር ግን ተጫዋቹ እስካሁን ኮንትራቱን አላደሰምና ይህ ትንሽ አርሰናሎችን እያሳሰበ ይገኛል። በርካታ ክለቦች ዊሊያም ሳሊባን እየተከታተሉት እንደሆነ ተዘግቧል። በተለይ የፈረንሳዩ ክለብ ፒኤስጂ የ21 ዓመቱን ፈረንሳዊ እየተከታተለ ይገኛል። ተጫዋቹ በቀጣይ የዓለም ዋንጫ ላይ ተመርጦ ለፈረንሳይ ብሔራዊ ቡድን ተሰልፎ ምርጥ እንቅስቃሴ የሚያደርግ ከሆነ ፒኤስጂዎች ወይም ደግሞ ሌላም ክለብ ተጫዋቹን ለማስፈረም እንደሚመጣ ይጠበቃልና ይህ ትንሽ አርሰናሎችን አሳስቧቸዋል። ተጫዋቹ በዘንድሮ የአርሰናል ስብስብ ውስጥ ምርጥ እንቅስቃሴ በማድረግ ላይ ይገኛል። ነገር ግን አዲስ ኮንትራት ቀርቦለት ኮንትራቱን አለመፈረሙ ትንሽ አርሰናሎችን እያሳሰባቸው ይገኛል። ኔዘርላንዳዊው የባርሴሎና የመሀል አማካይ ፍራንኪ ዴዮንግ በማንቸስተር ዩናይትዶች የዝውውር እይታ ውስጥ ይገኛል ሲል ኢኤስፒኤን ዘግቧል። በተጠናቀቀው የዝውውር መስኮት ማንቸስተር ዩናይትዶች ፍራንኪ ዴዮንግን ለማስፈረም ጥረት አድርገው አልተሳካላቸውም ነበረ። ነገር ግን በቀጣይ ክረምት ከእንደገና ተጫዋቹን ለማስፈረም ይንቀሳቀሳሉ ሲል ነው ኢኤስፒኤን ይዞት የወጣው መረጃ የሚያመላክተው። አሰልጣኝ ኤሪክ ቴን ሃግ ፍራንኪ ዲዮንግን ይፈልገዋል። ፍራንኪ ዲዮንግ ወደ ማንቸስተር ዩናይትድ እንዲመጣለት ይፈልጋል። ነገር ግን ተጫዋቹ በባርሴሎና መቆየት ስለሚፈልግ ዝውውሩ ሳይሳካ ቀርቷል እና በቀጣይ ክረምትም ዩናይትዶች ሙከራ ሊያደርጉ እንደሚችሉ ተዘግቧል። ነገር ግን የቤሊንግሃም ጉዳይም አለ። ማንቸስተር ዩናይትዶች ጁድ ቤሊንግሃምንም ከቦሩሺያ ዶርትሙንድ ለማስፈረም ሙከራ ያደርጋሉ እና ከሁለቱ ተጫዋቾች ምናልባትም አንዱን ለማስፈረም ጥረት እንደሚያደርጉ ይጠበቃል። ጁድ ቤሊንግሃም ስሙ በተደጋጋሚ ከሪያል ማድሪድ እና ሊቨርፑል ጋር እየተነሳ ነው የሚገኘው። ነገር ግን ማንቸስተር ዩናይትድም የተጫዋቹ ፈላጊዎች እንደሆነ ነው እየተዘገበ የሚገኘው። ለማንኛውም በቀጣይ ክረምት ዩናይትዶች የመሀል አማካይ ተጫዋች ማስፈረማቸው አይቀርም። ጁድ ቤሊንግሃምን የማያገኙት ከሆነ ግን የባርሴሎናውን ፍራንኪ ዴዮንግ ከእንደገና ለማስፈረም ሙከራ ያደርጋሉ ሲል ኢኤስፒኤን ዘግበዋል። እንግዲህ አድማጮች፣ ከዝውውር ጋር በተያያዘ ይህን ያህል ካልኳችሁ፣ ዛሬ የሚደረጉ ጨዋታዎች አሉ። ከዛ አስቀድሞ ግን ትናንትና የተደረጉትን የተለያዩ የአውሮፓ ሊግ ጨዋታ ውጤቶችን ልግለጽላችሁ። በስፔን ላሊጋ አትሌቲክ ቢልባኦ እና አልሜሪያ ጨዋታቸውን አድርጎ ነበረ እና አትሌቲክ ቢልባኦ 4-0 በሆነ ውጤት አሸንፏል። ኢናኪ ዊሊያምስ የመጀመሪያውን ጎል በ10ኛው ደቂቃ አስቆጥሯል። ከዛ ሳንቼት በ17ኛው ደቂቃ ላይ ሁለተኛውን ጎል አስቆጥሯል። ኢናኪ ዊሊያምስ ጎል አስቆጥሮ ነበረ፣ ነገር ግን ቫር ሽሮበታል። ከዛ በኋላ በ62ኛው ደቂቃ ላይ ደግሞ ወንድሙ ኒኮ ዊሊያምስ 3ኛውን ጎል አስቆጥሯል። በ84ኛው ደቂቃ ላይ ቬስካ በፍጹም ቅጣት ምት 4ኛውን ጎል አስቆጥሮ አትሌቲክ ቢልባዮች 4-0 በሆነ ውጤት አልሜሪያን አሸንፈዋልና በዚህም የደረጃ ለውጥ በትናንትና ሁለት ተከስተዋል ማለት ነው። አትሌቲኮ ቢልባዎች አሁን በ16 ነጥብ 3ኛ ላይ ይገኛሉ። ነገር ግን ከሌሎች ክለቦች በተሻለ በአንድ ጨዋታ ተጫውተዋልና በ16 ነጥብ ከባርሴሎና እኩል በመሆን በ3ኛ ደረጃ ላይ ይገኛሉ። በጀርመን ቡንደስሊጋም ትላንትና ጨዋታ ተካሂዷል። ባየር ሙኒኮች ከአራት ጨዋታ በኋላ የመጀመሪያውን የቡንደስሊጋ ድል ማግኘት ችሏል። የመጀመሪያውን ጎል በ3ኛው ደቂቃ ላይ ሌሮይ ሳኔ ነበር ያስቆጠረው። በ17ኛው ደቂቃ ላይ ጀማል ሙሳይላ ሁለተኛውን ጎል አስቆጥሯል። በ39ኛው ደቂቃ ላይ ሳዲዮ ማኔ 3ኛውን ጎል አስቆጥሮ ለእረፍ ወጥቷል። ሳዲዮ ማኔ ጎል አስቆጥሮ ነበረ፣ ነገር ግን ተሽሮበታል። ከዛ በኋላ በ84ኛው ደቂቃ ላይ ቶማስ ሙለር 4ኛውን ጎል አስቆጥሮ ባየር ሙኒኮች 4-0 በሆነ ውጤት አሸንፏል። ይህ ታዲያ ለአራት ጨዋታ ተከታታይ ማሸነፍ ካቃታቸው በኋላ ነው ትላንትና ጨዋታ ያሸነፉትና አሁን በ15 ነጥብ ሁለተኛ ደረጃ ላይ ይገኛሉ። ነገር ግን ከሌሎቹ በተሻለ አንድ ጨዋታ ተጫውተዋል። በፈረንሳይ ሊግ አንድም ትላንትና ጨዋታ ተካሂዶ ነበረ። አንዦ እና ማርሴ ያደረጉት ጨዋታ በማርሴ 3-0 አሸናፊነት ተጠናቋል። ክላውስ ነው የመጀመሪያውን ጎል በ35ኛው ደቂቃ ላይ ያስቆጠረው። ከዛ በ50ኛው ደቂቃ ላይ ሉዊስ ሱዋሬዝ ጎሉን አስቆጥሯል። በ59ኛው ደቂቃ ላይ ደግሞ ጌርሰን ጎሉን አስቆጥሯል። አሁን ታዲያ ማርሴዎች ተጨማሪ አንድ ጨዋታ ተጫውቶ በ23 ነጥብ ሊጉን እየመሩት ይገኛሉ። ፒኤስጂ 8 ጨዋታ ነው የተጫወተው እና ቀሪ ጨዋታ ይኖረዋል። ለማንኛውም አሁን ማርሴ በ23 ነጥብ ሊጉ መሪ ሆኗል። ዛሬ የሚደረጉ ጨዋታዎች አሉ። በርካታ ጨዋታዎች ይደረጋሉ። በእንግሊዝ ፕሪሚየር ሊግ፣ በስፔን ላ ሊጋ እንዲሁም በጣሊያን ሴሪያና ቡንደስሊጋ፣ በፈረንሳይ ሊግ አንድም የሚደረጉ ጨዋታዎች አሉና እነዛን ልግለጽላችሁ። በእንግሊዝ ፕሪሚየር ሊግ አርሰናል ከቶትናሃም የሚያደርጉት ጨዋታ ዛሬ የሚካሄድ ይሆናልና ጨዋታው በጣም ተጠባቂ የሰሜን ለንደን ደርቢ ነው። ቶትናሃሞች አንድ መጥፎ ሪከርድ አላችሁና ባለፉት 14 ከሜዳቸው ውጭ ባደረጉት የለንደን ጨዋታ ማሸነፍ የቻሉት አንዱ ብቻ ነው። ባለፉት 8 ጨዋታዎች ደግሞ ከሜዳቸው ውጭ አሸንፎ አያውቁምና ለማንኛውም አርሰናል ከቶትናሃም 8
ሰዓት ከ30 ላይ የሚያደርጉት ጨዋታ የሚጠበቅ ይሆናል። ከዛ በኋላ በ11 ሰዓት ላይ በርካታ ጨዋታዎች ናቸው የሚካሄዱት በፕሪሚየር ሊጉ። ቦርንሞዝ ከብሬንትፎርድ ጨዋታቸውን ያደርጋሉ። ክሪስታል ፓላስ ከቼልሲ ጋር ጨዋታውን ያደርጋል። አሰልጣኝ ግራሃም ፖተር የመጀመሪያውን የፕሪሚየር ሊግ ጨዋታ ነው ከቼልሲ ጋር የሚያደርገውና ግራሃም ፖተር ከክሪስታል ፓላስ ጋር ጥሩ ሪከርድ የለውም። ከዚህም በፊት ባደረጋቸው 7 ጨዋታዎች ከክሪስታል ፓላስ ጋር ባደረጋቸው 7 ጨዋታዎች አንዱንም አላሸነፈም። 7 ጨዋታ ነበር ከዚህ በፊት ከክሪስታል ፓላስ ጋር ያደረገው ማለት ነው። 4 ጊዜ አቻ ወጥቶ 3 ጊዜ ተሸንፈዋልና የብራይተን አሰልጣኝ በነበረበት ጊዜ ከክሪስታል ፓላስ ጋር ያለው ሪከርድ ጥሩ የሚባል ሪከርድ አይደለም። ፉልሃም እና ኒውካስልም 11 ሰዓት ላይ ነው ጨዋታቸውን የሚያደርጉት። ሊቨርፑልም ብራይተንን 11 ሰዓት ላይ ያስተናግዳል። ሊቨርፑሎች ዛሬ አዲስ አሰልጣኝ ነው የሚገጥሙት። አሰልጣኝ ሮቤርቶ ዲዘርቢ ነው አዲሱ የብራይተን አሰልጣኝና ለመጀመሪያ ጊዜ ነው ይህንን አሰልጣኝ የሚገጥሙት። ለማንኛውም ሊቨርፑል እና ብራይተንን ሆቭ አልቢዮን የሚያደርጉት ጨዋታም 11 ሰዓት ላይ የሚካሄድ ይሆናል። ሳውዝሃምፕተን እና ኤቨርተንም በተመሳሳይ 11 ሰዓት ላይ ጨዋታቸውን ያደርጋሉና ምሽት 1 ሰዓት ከ30 ላይ ደግሞ ዌስትሃም ከወልቨርሃምፕተን ወንደርስ ጋር ጨዋታቸውን የሚያደርጉ ይሆናል። በስፔን ላሊጋም ዛሬ 4 ጨዋታዎች ይካሄዳሉ። በስፔን ላሊጋ ማለት ነው 9 ሰዓት ላይ ካዲስ ከቪያሪያል ጨዋታቸውን ያደርጋሉ። 11 ሰዓት ከ15 ላይ ጌታቬ ከሪያል ቫዮሊድ ጨዋታቸውን የሚያደርጉ ይሆናል። ምሽት 1 ሰዓት ከ30 ላይ ሴቪያ ከአትሌቲኮ ማድሪድ የሚጋጠሙ ሲሆን 4 ሰዓት ላይ ደግሞ ማዮርካ ባርሴሎናን የሚያስተናግድ ይሆናል። በጣሊያን ሴሪያ ዛሬ 3 ጨዋታዎች ይካሄዳሉ። ናፖሊ ከቶሪኖ፣ ኢንተር ከሮማ እና ኢምፖሊ ከኤሲ ሚላን የሚያደርጉት ጨዋታ ይጠበቃል። ኢንተር ሚላን ከሮማ የሚያደርጉት የአንድ ሰዓት ጨዋታ ተጠባቂ ጨዋታ ነው እና በጣሊያን ሴሪያ ዛሬ 3 ጨዋታዎች ይካሄዳሉ። በጀርመን ቡንደስሊጋ ዛሬ በርካታ ጨዋታዎች የሚካሄዱ ይሆናል። 10 ሰዓት ከ30 ላይ ኢንትራንክ ፍራንክፈርት የሊጉ መሪ ኡኒዮን በርሊንን የሚያስተናግድ ይሆናል። ኮሎኝ ከቦሩሺያ ዶርትሙንድ፣ ፍራይቡርግ ከሜንዝ፣ ላይፕዚግ ከቦቸም እንዲሁም ወልፍስበርግ ከስቱትጋርት በተመሳሳይ 10 ሰዓት ከ30 የሚደረግ ጨዋታ ነው። ምሽት 1 ሰዓት ከ30 ላይ ቨርደር ብሬመን ከቦሩሺያ ሞንቸግላድባክ ጨዋታቸውን የሚያደርጉ ይሆናል። በፈረንሳይ ሊግ 1 ስትራስቡርግ ከሬኔ ጨዋታቸውን የሚያደርግ ይሆናሉ። እንዲሁም ምሽት ላይ ፓሪስ ሳን ዠርማ ኒስን 4 ሰዓት ላይ የሚያስተናግድ ይሆናል እና እነዚህ በሊጉ ዛሬ የሚደረጉ ጨዋታዎች ናቸው። በኋላ ላይ እነዚህም በተመለከተ ውጤታቸውን የማቀርብላችሁ ይሆናል። እንግዲህ አድማጮች ለዛሬ ያዘጋጀውላችሁን አጫጭር የስፖርት መረጃዎች በዚህ አጠናቅቄያለሁ። በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።